የመንግስት ተቋማት ሀብታቸውን የሚያስተዳድሩበት መመሪያና ደንብ አላቸው። ምን ያህል ደንብና መመሪያዎች ስራ ላይ ውለዋል? የሀብት አስተዳደሩስ ምን መልክ አለው? በኦዲት ይረጋገጣል። ግን ደግሞ እንደ ሀገር የኦዲት ግኝት ሪፖርትን ለማስመለስ ጥረት ከማድረግ ይልቅ የመደርደሪያ ማድመቂያ ሲሆን ይስተዋላል። የደቡብ ኢትዮጵያ ክልል ምክር ቤት የኦዲት ግኝት ክትትልና ቁጥጥር ቴክኒካል 2012 ጀምሮ ያቀረቡት የኦዲት ግኝት ጥርቅምም ለዚህ አንዱ አመላካች ነው። በዞኑ ከ2012 እስከ 2015 ድረስ 76 ያህል ግኝቶች የተገኙ ሲሆን ከዚህም 18 ግኝቶች የ2015 ግኝት ነው። አቶ እንቁ ዮሐንስ በክልሉ ምክር ቤት ፕላን መሰረተ ልማትና የመንግስት ሀብት አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ናቸው። አንደኛ ያለ አግባብ በብድር የተሰጠ የጥሬ ገንዘብ ሂሳብ ይላል። 2 ሚሊዮን ብር በብድር ተሰጥቷል ይላል። ለማን ነው ብድር የተሰጠው የሚለው ምን ማስተካከያ ተወሰደ? የተወሰደ እርምጃ ካለ እሱንም ማንሳት ብቻል ጥሩ ነው የሚል ነገር አለኝ። ከተፈቀደ በጀት በላይ ክፍያ ከተፈጸመ በኋላ በበጀት መዝጊያ ወቅት አላግባብ በተሰብሳቢ የተመዘገበ 6,438,000 ብር። የዞኑ ፋይናንስ መምሪያ ኃላፊ አቶ ተክለ ማርያም በቀለ እንደሚሉትም እስከ 2015 የ2012 ግኝት ሲንከባለል መጥቷል። ከኦዲት ግኝት አስመላሽ ከማስመለስ አካባቢ እንደኛ ዞን ቅድም ብያለሁ፣ ድክመትና ጉድለት አለ ብዬ ያስቀመጥኩት ክልል ላይ በአዲስ መንገድ ክልሉ ከተደራጀ በኋላ ቲንክ የዛሬ ሁለት ወር አንድ ወር አካባቢ ከተደራጀ በኋላ የአዲሱ ግብረ ኃይል መልሶ ማደራጀትና የመጀመሪያ ዙር ውይይታችን ላይ 2012 ላይ የቀረው 122,000 እና የ2014 134,000 እንዲመለስ እንደገና ከፋይናንስ ለኦዲት አስመላሽ ግብረ ኃይል ደብዳቤ ጽፈን ልከናል። ልክን ግብረ ኃይሉ እያንዳንዱን ሰው እንዲመልስ የማስመለስ ስራ ጀምረዋል ማለት ነው። ስለዚህ የኦዲት ግኝቶችን የማስመለስ ስራ እንደኛ ዞን 2014 ላይ ከቆመበት በአዲስ መንገድ በዚህ ወር ገና እየተጀመረ ነው። የሰው ኃይል ውስንነት እንዳለ ሆኖም የውስጥ ኦዲት የራሱ ውስንነት አለበት ያሉት ደግሞ የዞኑ ፋይናንስ የውስጥ ኦዲት ስራ ሂደት ቡድን መሪ አቶ ወንበሬ ዋጋ ናቸው። በተቀመጠው መሰረት ወደ ሳጥን የሚመጣው ገንዘብ ምን ያክል ገንዘብ ነው፣ ከመጣው ገንዘብ ደግሞ ምን ያክል ተከፍሏል የሚለውን ዝርዝር ነገሮችን ገንዘብ ያዥ ነጻ እንዲሆን የማድረግ ስራዎችን እንሰራለን። ሌላው ደግሞ የፋይናንሻል ኦዲት ስራዎችን በራሳችን በኩል እንሰራለን። ፋይናንሻል ኦዲት በየወሩ እንሰራለን። ሪኮመንድ እናደርጋለን። መፍትሄ ከመስጠት ጋር በተገናኘ የተወሰነ ክፍተቶች አሉ። አሁን አስመላሽ ግብረ ኃይሉም የተወሰነ ንቅናቄ እንቅስቃሴ አድርጓል፣ አንድና ሁለት ጊዜ አድርጓል። ሌላ በቃ የሆነ ወቅታዊ ነገር ነው መሆነው። የኦዲት ግኝትን ተከትሎ መረጃ የማጥራት ስራ በቀዳሚነት ሲሰራ እንደነበርም የዞኑ ህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ አበበች መርጋ ይገልጻሉ። የአበል ግጭት፣ ንዳጅ የሚለው ከውሎ አበል ጋር ተያይዞ ያሉ ነገሮች ወደ እኛ የመጡ አሉ። መጀመሪያ ሰዎችን ለየን። ከለየን በኋላ ጥሪ ለሁሉ አቅርበ ነበረ። እንደተባለው አንድ ሰው ነው በታማኝነት መጥቶ ክፍያ የፈጸመው። ሌሎች ላይ ጥሪ አድርገን አሁንም እየጠራን ነው። እንደ ምክር ቤት እኛ የምናደርገው በማግባባት ሰው መጥቶ መክፈል የሚችሉትን ማስከፈል፣ ማይከፍሉ ከሆነ ደግሞ ለህግ አሳልፈን መስጠት ነው። በቀላሉ መታረም የነበረባቸው የኦዲት ግኝቶች ሳይታረሙ ሲንከባለሉ መጥተዋል ያሉት የክልሉ ጠቅላይ ፍርድ ቤት ምክትል ፕሬዚዳንት አቶ አንዷለም አምባዬ ግኝትን ለማስመለስ የተሰጠው የጊዜ ገደብ ማጠር ይኖርበታል ሲሉም ተናግረዋል። ፋይናንስ ቴክኒካል ማተር ይሄን አላረጋችም፣ ኦዲተር ይሄን አላረገም እየተባለ ነው ምክር ቤት መሄድ ያለበት። አሳይመንቱን መስጠት ነው ከእናንተ የሚጠበቀው ማለት ነው። እስኬጁሉን መለየት አንዳንዴ አስፈላጊ ከሆነ ከወር በላይም አሁን በወር ምናምን እስኬጁል ብታስቀምጡ አሁን ለተፈጠረው ችግር እስከ ወር መቆየትም መፍትሄ አይሆንም ለእኔ እንደኔ የሚታየኝ። ስለዚህ ኢሚዲየት የሆኑ ቀጠሮዎችም እያስቀመጣችሁ በመሀል ስራዎችን በዛ ልክ መምራት ነው። የዞኑ ሀብት በተገቢው መመራት ይኖርበታል ሲሉ የማጠቃለያ ሀሳብ የሰጡት በክልሉ ህዝብ ተወካዮች ምክር ቤት ፕላን መሰረተ ልማትና የመንግስት ሀብት አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እንቁ ዮሐንስ የተሰሩ ስራዎች በውጤት የሚታዩ ሊሆኑ ይገባል ብለዋል። ለመሰረተ ልማት የመጣ ገንዘብ ለሆነ አገልግሎት የመጣ ገንዘብ አጉድሎ አመቱን ሙሉ ህዝብና መንግስትን የጎዳውን አካል ገንዘቡን ብቻ ራሱ እናስመልስና ሰውየውን ማናስጠይቅበት ስርዓት አለ። ይሄ መቆም አለበት። ግኝቶች እንግዲህ መስተካከል አለባቸው ብለን የምናስበው ግኝቶች እየጨመሩ መጥቷል። ግኝቶች መጨመር የለባቸውም። አሁን የምናወራቸው ይሄ ከላይ ያወራሁት ሁሉ ሽፋን ሊሆን አይችልም።
ዞኑ ኢዳ ውስጥ የገባ መሄድ አለበትም ከኢዳ የወጣ መሄድ አለበት የገቢ መሰብሰብ አቅሙን ማሳደግ መቻል አለበት። በዞኑ ከ2012 ጀምሮ በስካሁኑ በነበረው የኦዲት ግኝትና አመላለስ ሂደት ላይ የክልሉ ህዝብ ተወካዮች ምክር ቤት ፕላን መሰረተ ልማትና የመንግስት ሀብት አስተዳደር ጉዳዮች ቋሚ ኮሚቴ ባደረገው የክትትል መድረክም የዞኑ ምክር ቤት ቋሚ ኮሚቴ የኦዲት ግኝት አስመላሽ ግብረ ኃይልና የጸጥታው መዋቅር የተገኘ ሲሆን ግኝቱን ተከትሎ የእርምት እርምጃ በቀጣይ በጥምረት ሊሰራ እንደሚገባም ተጠቁሟል።